ቆይቶ ሸመረን ጃለላ ሸመረን ራጃለላ ቀበመኒ እርግሽ ወጅኒ እንትራቹ ጀልቀብዴ ወጅኒ የሮ ደብርሱ ጀልቀብዴ ቦዴ ራፈጋቻሉ ሸመረኒ ቲ ሰባቢ ከረከራት ፍራፈጋቻሉ ሸመረኒ ሞ ዋንጎ ደወላላ ማል በለ ሲተን ራፈጋታ ማል በለ ሲቲን ኦሶአኔው ማን ሰንጎዲ አከምቲን ራፈጋቹ ደንዳ ጀለኒ ባየ ዲጳቹ ደንዳ አከም ጀርቶ ነገር ከሰን ያነጋቆት ይገለ ተዋቀዩ ነገር ሲንጋፈቹ እንደገነ በጋ ነገን ገረ ቻናል ኮቲ ልፍተን ወሬ ሮሃ ራዳፍ ዮክን የሮ ዱራቲቭ ከረማና ኮቲ ልፍተን ፕሊስ ሰብስክራይብ ኮቹ እንደገነ ማለት ተውል ብላ ገጩ ቃሱዳን አከ ቪዲዮን አተ ተማሲን ብራገው ኮቹ እንደንዴ ሰኒ ዋይሪ ፌንስ ዋይ ጃለላ ወን ታዳዳ ወጅኒን አሶፍ ነው ጅኒን ተፈነው ልራበርና ዮጃ ለተን ላይክ አከሱምስም ነው ተብራቲቭ ሼር ይቆላን ከለተው ማከራ ቪዲዮ ከየፍተስኒ ደርባ አኩን ድረስ ነኝ ጀደ ይሪ ተቆ ሸመረ ተከጃላቴ እርገወጅኒ ጊሮ ደበርሱ ጀልቀብዴው ኪኒ እሰወጅኒ ዋይ ጀላላ ከይሰ ሴንቴ ሰጃላቴ ቦዴ እራፈጋቱ ሰበበ ገራገራቲፍ ሸመረኒ ሞ ማልጎቹ ቀው ይሮውን ተከሲሳን ቆልና እኒ ተቆፋን አኩመኒ ሽላሲ ትጀድ አኩመኒ ሲዲሲሰን ዝም ጀቹ ቀብራት ጫል ጀቹ ቀብድ ማልፍ ሲት ጊሮ ባህየ ሸመረን ኢረዱ ወዴ ማኒ አከሳን ጃለተን አከጃለቴ ጀርቱ ይብሲታ ፈከጃለቴ ይጅርቱ ኢትሙል እስተውታቴ ይሁን ወና ካላንጀለታ ንጋስ ምንጀራ ማለፍ ሴት ሲዲ ሰሚቲ ጫሉ ማጀዲ ሚያትስ ዋን ማዱፉላልታ ንጋስ ምንጀራ ኩኒ በሩምሰ ጉዳ ሳንፍታ ይቾ የሮሳ ጫል እዚህታኒ ተኩፋረቲ ዋን ሰሙኬ ከሲዲ ዲቪው ወነት ያዳጅርቱ በይቁጣብ ጅሬ ገረከ ሲዲ ዲቪው ደንዳ ይቾላ ማለፍ ሴታን ለምን ይባየ ይሮ ካምባይ ወባይ ያሳ አንሬቱ ለነሞኒ ጫልሳን ፉረታ ማቀቡ ነሙ ተብረት የሮባይ ወበክታን ታታኒ ማልፍ ሲታኒ ነሙ ዋኒን በክ ነበሩ አፍካን ፈኢኒ ሳደብላዴ ነሙ ተቆ ፈከኛ ነሙ ተቆ ዋንባይ ያሳ ዮተኤ ዋንሳ ሳልፋት በኮ እንደንዴ ሰና ማለሳ ዋን ሙን ደሳይቹ ገሩ ነሙ ተቆ ዮጫልሱ ነሙ ሰምበሩ በርባቱ አሳ ነሙ ሰኒ ደገው በርባቱ ከናፉ ይርቶ ይሮ ጀለላከቲን ጀለላሳቲስ ጀለልሲ ቀብሲሲ ስራፈጋቱ እንተኮፋ ወንተቲ ገብ ቀብዱ አትሌ አኩማ እንጫልሲ እንጀደሳን ጫልጀድ ብልብሉ ፊን ቀብዱ አርጉን ቀብዱ ኢሰብራ ደሙ ቀብዱ ይሮባዬ ሸመራ ወንተካሲ ወቁናማ ቁናሙ ሂን ብልብላኒ ብራዴ እንጋፈቱ እንጋፈቲና ሰበባ ቀበኒ በር ወንዴ ምፎን ስራፈጋቴ ሰበባ ቀበ ከናፉ ይወጨልስተን ፈጢኒሳ ኢዘ ዱራኔ ጫላ ደባሎ ደንዳ ገረከት ትጥፉ ዳፈዲ ቀባቹ ደንዳ ይቹል እንላ ማፋኒ ሰኩመስ ንጀደ ኢሳርጉን ቀብደኒ የሮንዶ ማብብሉ ፊን ቀብደኒ ቫላንሲ ከሰን ኤግደኒ ዋንጂ ጂረማ ዱሁሰን ኢላሉ ቀብዶ ይቻላ እኒ ሰደፋን ይቻላ ገረማ ታውፊ ሳት ትዴቢ ጋፊ ኦፍ ጋፋቹ ደልቀባ ማለፍ ሴታ ኦፍ ወሳት ይስራ ፈጋቴ ይቹላ የሮት ይሰት ይጫልስቱ ማልቱነራ ይጣልቴ ማልቱነራ ሄጣቴት ነት ጫልስት ማልቱነራ የጣቴት አከዱራኒት ትናብልብሉ እስት ይደል ጋፊ ኦፍ ጋፈቹ ጀልቀበቻለ ከናፉ ይሮ ተቆጥቆ ኢሮኒ ጃለለ ሲንቀብሲሰኒ ይሮሳ ስራ ፈጋታኒ ዋንቲ ሲንጎዱ ቀብደን ብልብሉን ቀብደኒ አርጉን ቀብደኒ ዱጋሲን እንጀራኒ ዲዮዱ ጉማን እኒ አቹማን አቹማን ስራ ፈጋቴ ሂንዴ ማታይ ድሩማዩ ጃለለከን ቀቡ ሶባስት ዲያታ ይቱ ገሩ ዲርተኩ ዱረዱ ጉማን ጃለለከን ቀባ ሚገረከ ዱፈራታ ኤ ሰነቦዴ ሰባባቲን ቤክኔ ስራ ፈጋቴ ዮተ ኤቻዳ ወንተቲ ጎዱ ቀዱ ሰላ መሲንጀሬ ካነ ቀብቲና መሲንጀሬ ካነ ኤቻዳ ገሩ ሁንዱማን ቢልቢሊኒ ይሩ ሁንዱማ ኢሳርጉን በርባዴ ወንተቲቲን ቤክቱሞ አከኒሲ በርባዳ ጅሮቹላ አካማኒሲ በርባዳ ጅሮ ወንተቲቲን ቤክቶ ይቱ እንይቶኮፋኒ ኤ ሲትቆሱ ደንዳ ዮክን ብልብሌ ተሳታው ቃማኒ ሲያርጊያ ታው ሲትቆሳ ንለ መፋሲ ያራብሱስ ደንዳ ዮክንሞ ወንት ሲገድስ ሲትቆሱ ሲንጀቹ ደንዳ አይቹላ እኒ ሰደፋን ሞቻ ጋፊ ግራጋራ ሲጋፈቹ ደንዳ ወንት ያማቲ ያዳ ጅርቱ ከነ ወንታቲ ያማ ያዳ ጅርቱ ሰሙ ከከ ሰት ያዳ ጅርቱ ዋንም በክኒ ፍሰበይ ቁራፍቼቹ ጋፊ ግራጋራ ሲጋፈቹ ደንዳ አይቻላ ካምብራ ማሊዳ ፋይዳን ኢሮታ ሲንጃለተኒ ስንራፈጋተኒ ተቆት ሽላጀቹ ዮክኒሞ ዲሱ ጀቹ እን ማልሴተን ሸመረ ይሮባይ ይሮጃለላን ቀበመኒ
የሮሳኒ ሁንዱማ ይሮታፍከ ኡጋስ ኒንጀራ ሜ አመወር ቢያራባ ከሰጀርታን ከሰቱ ዋንከነ ስርት ቢቱ ለታያል ሻማራ ሪፌንስ ሳኒ ፍለቹር ሻማራን ቁልቁልነ ሳኒ ኤጉሮ ሻማራን የሮሳን ቀበንራ የሮሳን ሪፌንስ እት ፍለቹ ቀበንራ የሮሳን ቁልቁልነ ኦፊሳኒ ኤጉ ቀበንራ ፉለኒት ጃለለይ ሳኒ ወጅኒ ካናሳ አንቱ ጫላይቹ ኡጋስ ኒንጀራ ፈከኛፍ ነምንድኑ ፕሮግራሙ ይወከንሞ ማጀማ ኦኬ ፕሮግራም ይላል ወጅነምዲ ወጂ ቶኮ ዮፊ ነገር ወጂ ብራቴት አከሱም ሲሞ ዋን ቶኮ ወጅነፊ ዋን ከገረ ወጂ ብራቴት ዲም ምንዲ እንዱም ትከኛ ነምኒ ቶኮ ካሮራ ዮክሊሞ ካሮራ ይጅቶ ፕሮግራም ካሮራ ካሮራ ወጂ ካሮራ ዋን ቶኮ ፈከኛፍ ሪፌንሰኮ ውያሰዲተን ኢኬ ለዴታ ዳዮታይ ጉያ ፍርሻን ካንቶር ሲስተም ጀጣ ይረታሰው ረጅጀ ያለልክስ ወዳ ጠጀቻን ጅሮቁ ገሩ አገስን ተውንቆ ሲገልም ሄሮ ቀብ የሮ ሪፌንስ ከት ፍለቱ ትሪፌንስ ከፍለቱ የሮ ዋን ኦፍ ኢኬቲ ጎቹ ቀብዱቲ የሮ ቄንስ ከቁልቁሌ ፈቹ ቀብዱቲ ጀነለከ ዲስ አታው እና ማልጅቹን ባርባዴ የሮ ሸመረን ጃላላ የሮ ቀበመኒ የሮ ሳኒ ሁንዱማ የሮ ህሪባ ከይሰጥ ጓስ ሲንጅ ረብ ይከነቹ ሁንዱም ትከሰኑ ዋይስን ጎናመ ጅሩላ ሂን ቤቱ የዴታ ያዳ የሮ ህሪባ ከይሰነራ ጃላላ ከይሰና ሶፍ ሲስተም አማቴ ህሪባ ጋር ይረፍቱ ታናን ሄቁልቁልነ መታከቲ ንከቱ ታናን የሮ ቀብዱ ሆጂንጅራ ሆጂ ከኛርከፈኒ ቦዲ ጋር መታከኛ ትትዲብና ምቲ ሶ አታማ ሆጂ የሮካኖ ጅረት የሮካኒ ሰው ሊላ ሳውርት ኦፊጌቲ ኦፍ ጋታጭርቶ ኢንፋይዳ እንዲ ጉዳን ኢሮታ ፍየሮከኑ ባ ኢርዲሱን ዮክሞ ኢራ ከሰቶ ሲንጃላተን ሲነራ ፈጋተራ ራሽላ ጅቹን ዮክን ራ ኦፊጋቹን ፋይዳን እንዲ ጉዳን ካና ገረማታ ከሰነት ትዴብታል ማልጎቻ ተንጅራ የሮቶ ኮቶ ካክሲተን አማ ጃላሉ ምቲኒ ነጃለ ተኩኖ ዱጋዳ ጅተኒ ያዱ ትጨልቀብዶቹ አከምት ወልባሬዩ ይያደቱ ገርማታ ከሰነት ጥንተን ያዱ ጀልቀብ አከም ተወል በሬኒ ሰነቦዴ ማል ወሊና ሳፍኔ ግዋይ ጃላላ ከሰሰኒ ገራን ብራዚት ዴቪተኒት እሰ ያዱ ጀልቀብ ይቻላ ኩኒ ያዱን ሞባይ በርባት ሰራ ጃላላ ከሰት ኢቭን ጃላላ ሶባን ሌዮ ተ ጃላልቲ ሲወጂን ከደሱ አደባስ ተካት ቤቱ ሲጎላጭላ ካናፎ እኒ ቶኮ እኒ ፋይዳን እኒ ዲዮታ ሲን ጃላተ ሲንራፋ ጋታ ይራ ፈጋቹን ይወክን ሞሽን ላይ ትጀቹን ራጨልሽውን ራኦፌጉን ፋይዳን ንቅቁቀይሰኒ ካል ገራማታ ከሰኒ ትዴምተኒት ያዱ ጀልቀብደን ይቻላ አከሰውሮስ ንንጀሉጉት ማጉቱት እንደምጃላላን ከመተኮ ይያዱ ጀቹቆት ንትገሩ የሮቶክቶኮ ባላንስ ይላናላ ካን ያን ባላንስ ጉያጉቶዶ ጀላለከ ከሰኒ ታሳውልተኒ ካንገመዳን ጀርታ ሶባኩን ሶባ ምትሩጋ ሲንጀላራፕ ይህ ባይንክ ሲንጅርቱ አመላካሲ ከንቀብዳን ገሩ ኩኒሞ ሚዳራባ ሚዳኒ ሳልሰርኩማ ሲንጀደ ሩቱኩቱክ የርሙሁን ደመይነም ይዘቆ እስቲ ኦፊክስኒ ሲኒ ዋይክስኒ ሰዋ ጀላለል ኢሳሜ ነም ይዘቁቱክ ጫልዚ ኡጉሩ ማኩያ ዳንጉሩ ማኩያ ዳንጉሩ ማኩያ ዳንዩሮስ ንብልብሉ ሲንደበሩ ሲንቲቲ ሆ ሆጂብራን ቀብዱ ይናብልብሉ መለይ ጀተኒ ያዱ ገይሶ አድክታይ ነም ይዘቁ አከስ ጀራቱ ጎዶ ራፍንዶ መራፋጋቱ ብትቆ ጓስ እንጀ ጉዱማ ሁንት ቻለለ ከዩጭን እህ ካፍካኑ ቡቀና ፍጥጡ ማለ አ ጅሬኛ በርኩ የሮቶኩቶኩ የሮስን ባርባርሳ ከናፉ ፋይዳንሳ ማለዳ ገረማታ ከሰኒ ከዴቪድ ወጫላ እንካን ማኩመስን እንጀ ለ እንላከ ያዱ ጎታት የሮ ካን ቢልተኒ የሮስን ጀላካሱ ዲዴ ኦኬ ትራፋጋቴ ባርባደ አክሱም ትዲስ ራፋ ጋር ጉከረው ፍክት ቴሌቪዥን ጂኬው ጀቱ ወንዝራይ ገም ሁንዱ መጎዳዷት ያ ዩሮሰን እንሞ ያዱ ጀልቀበቹ ማቱ ለራይታና ለራፋ ጋር ማልፍ ነት ጨልስተ ይሳፍለ ዩሮት ያዱ ከነሳ ብቻላ ከነፈቃታ ዲሮን ዩሮስኒ ሲንጃለታኒ ሲንራፋ ጋታን ሂንዲፓትና ሂንቦይና ክሎሪክሲ ግና ዋት ኮይን ጎዲና ኮንፊደንስ ይቀበጣ ምን ተቆ ሲንጃለተ ዴቪን ብራን ፍ ሲንጃለተ ካናፉ ወንቲና ማጥቅስ ዋዱኛ ከነ ሂንጅሩ ነው የተቆየ ደምና ምብራት ይደብለማ ሰኑ ካናፉ ነው ምን ተቆቶኩ
jalalan imarata ni jalala maltati imarata maltati namni adunya kanara guthe o sujuru akami namni jalal nama tokko tinqama imarata ya nama maltata amma ma fe yo onjala de imarata gwasa injala ilalu abar arkte nanno ke samme ilala maltu nanno ke sanjira o wonta nama marachu wonta kasakasi ke sanseina ya dun qabda wana kasi namna dunya kan da gote jir to kode mi to kode dufa kana ho maybe mi to kode ayo damne gaddu dande sanra kana fe karu mi to kode lu pulan jiru no di se de me sab je de maranta na gan qabo ma fam maranta inna akasi sin jira video kana ra wan to ko bartan jir to de tayada yada ke sanna barri sagalato mana kan afto sin jala da baye